ሃይማኖቴ የጥንትነሽ የእናትና አባቴ ማህተቤን አልበጥስም ትኖራለች ለዘላለም ማህተብሽን ፍቼ በጥሽ ብሉኝ እነስኬን አንገቴ ወሰዱት አልኩኝ። ሰላም ሰላም! ውድና የተከበራችሁ ባንቺ የተዋህዶ ልጅ ተከታዮች እንዲሁም የሀገሬ ልጆች እንዲሁም የአዳም ዘሮች በሙሉ ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ በያላችሁበት ብዝዝት ትርፍርፍ ይበልኝ። እንደምን ከረማችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በቪዲዮ ሳልመጣ ቆይቻለሁ፣ አልተመቸኝም። ይቅርታ። ያው ስደት ላይ ስትኖሩ ስደት እና ዩቱብ እንዴት ነው? ቆይ እናንተ ጋር እኔ ጋር ትንሽ ጠጠር ይላል፣ ይከብዳል። ይፍታው ነው እንግዲህ እግዚአብሔር በሚያስተካክልበት ሰዓት ሁሉም ነገር ይስተካከላል ብዬ ተስፋ አደርጋለሁ። እና ዛሬ ደግሞ ትንሽ ከእናንተ ጋር ውይይት ላድርግ ብዬ ነው የመጣሁት። ደግሞ የመጣሁበት ምክንያት አጠር ያለ መልእክት ነው የሚያስተላልፈው ማለት ነው። ሰሞኑን ማህበራዊ ሚዲያ ላይ እንትን የሚል ነገር አለ፣ ማለት የምተላለፍ ወሬ አለ እና እሱ ምንድን ነው? ሀና ዮሐንስ እና ኢቢኤስ እንዲሁም ደግሞ ማህተባችን፣ ውበታችን፣ ጌጣችን፣ መኩሪያችን፣ ኃይላችን፣ ብርታታችን፣ ጉልበታችን፣ እረ ስንቱ። እናም ስለዛ እየተወራ ነበር እና እናንተ ግን ማንን ነው ጥፋተኛ ብላችሁ የምታስቡት ወይም የምትይዙት? እኔ ግን ሁለቱንም ነው፣ ሀና ዮሐንስንም ኢቢኤስንም። እንደዛ የሚቀጠሩ የኦርቶዶክስ ልጆቹ ነው ማህተባቸውን እያወለቁ ገብቶ ስራ የሚሰሩትን ሁሉ እቃወማቸዋለሁ ማለት ነው። ማህተብ ማለት ለእኛ ህይወታችን ነው። ከማህተብ ሌላ ህይወት የለኝም ለእኔ ማለት ነው። እንደ ማህተብ እኮ እንደ ማንኛውም አርተፍሻል ወይም ወርቅ ሊሆን ይችላል ወይም ጌጣጌጥ እንደዚህ የምንደረድረው እንደሱ አይደለም። ለመቀየር የምናወጣው አይደለም። እስከ ለተሞት ከአንገታችን መውጣት የለበትም ማህተባችን ማለት ነው። ስለዚህ የማህተቡ ፍቅር የክርስትና ፍቅር ካልገባን መጀመሪያ አለማሰር ነው። ይሄ እኮ ሁለገብነት ማለት ነው ሲጀመር ማለት ነው። ማህተብን በተመቸን ሰዓት አውልቀን ባልተመቸን ሰዓት አውልቀን በተመቸን ሰዓት የምናደርግ ከሆነ ይሄ እኔ እንጃ ይሄ ክርስትና ነው ብዬ አላስብም። ምን ላይ እንዳለንም እኔ እንጃ፣ ግራ ነው የሚገባኝ ማለት ነው። ስለዚህ ሀና እንግዲህ ለሰው ነው የተጨነቀችው እንጂ ለክርስትናው አይደለም፣ በእኔ እንደማየው ከሆነ ማለት ነው። ቪዲዮዋን አይቻለሁ፣ የምታወራው ማህተቤን አውልቄ ያሳዘንኳችሁ ዘመዶቼ፣ አድናቂዎቼ በጣም ይቅርታ ትላለች። መጀመሪያ እኔ ማን ነኝ? ለምን ማህተብን አወለኩ? ከማህተብና ከብር ማን ነው የሚበልጠው? ብር እኮ ዛሬ ሰርተን ነገ የምጠፋ ነው። ማህተባችን ካለ ደግሞ የዘላለማዊ ህይወታችን ነው። ስለዚህ ማህተባችን ባናወልቅ በየትኛውን ቦታ ሆነን ክርስቶስን ብናስብ፣ ማህተባችን ባሰብን ሰዓት እኮ ክርስቶስ ጌታችን የተሰቀለበትን እንግልቱን መከራውን እናስባለን። እኔ አሁን ልሰብኳችሁ ከእናንተ በላይ አውቄ ምናምን አይደለም የመጣሁት። እኔ ለማህተቤ ለክርስትናዬ ጥልቅ ፍቅር አለኝ። በጣም ነው የምወዳት ክርስትናዬን ማለት ነው። ማህተቤን ሞት ይመጣ አላወልቅም። እኔ በዚህ እድሜ ለማህተቤ ብዬ ብዙ ነገር አሳልፌያለሁ። ከብዙ ነገር ህይወቴን አጥቻለሁ ማለት ይቻላል። ግን ከማህተብ የሚበልጥ ህይወት ለእኔ የለም። ለእኔ ህይወቴ ማህተቤ ነው። ስለዚህ መቼም አላወልቅም። በማህተቤ የሚመጣ ጥቅም፣ ማህተቤን በጥሼ የማገኘው ጥቅም በእውነት በአፍንጫ ይውጣ፣ አላደርገውም። እንዴ የምን ነው? ስንክሳር አናነብም እንዴ? ገድላትን አናነብም እንዴ? እሺ እሱንስ ለማንበብም ሆነ ለመስማት ጊዜ ከሌለን፣ ባለፈው ቅርብ ጊዜ ማለት ነው እዛ ሊቢያ የታረዱ ዘመዶቻችን እስቲ ሞትና ህይወት መሀል ሁነው ይህን የመሰለ መሳሪያ ተደቅኖባቸው ሃይማኖታቸውን እንኳን አልካዱም። ማህተባቸውን አልበጠሱም። አንገታቸውን ሰጡ፣ እዛ ተሰቡ፣ ሰማዕትነትን ተቀበሉ እንጂ እነሱን አናስብም እንዴ? ለሆዳችን ብለን ማህተባችን መበጠስ በጭራሽ የማይሆን ነገር፣ ለዛውም በሀገራችን ሁነን። ሀና ዮሐንስስ ወጣች፣ እሺ ተጣልታም ይሁን ወዳ ፈቅዳም ይሁን አይታወቅም፣ እሱን እግዚአብሔር ነው የሚያውቀው። የራሷን ዩቱብ
ከፍታ የምሰራበትን ቦታ ስላገኘች ይሁን እኔ ምንም ሆና ነው ብዬ አልፈርድባትም። የልቧን የሚያውቀው እግዚአብሔር ነው። ግን ራሳችንን አናስደፍር። እውነት በጣም ማለት ነው እዛ ውስጥ ያለን አሁን የምንሰራ ሰዎች ኦርቶዶክስ ከሆናችሁ ብትተው ይሻላል። ኢቢኤስስ እንግዲህ አንድ ሴጣን ሰርጾበት ሊሆን ይችላል፣ የራሱ ስራ ሊሆን ይችላል፣ አላውቅም እኔ። ወይ ተዋህዶን ለማጥፋት ተነስቶ ሊሆን ይችላል። እኛ የተዋህዶ ልጆች አንፈልግም አንሰራም ብንል ይህ ሁሉ አይቋቋምም ነበረ፣ እስካሁን አይቆይም ነበረ። እኛ እጃችን ሰጥተን እሺ ብለን መጀመሪያ የትኛውም ስራ ላይ ስንቀጠር ህግና ደንብ ይኖራል አደለ? ያን ህግና ደንብ አይተን ፈርመን አደለ ምንገባ? እንዴት ማተቤን አውልቅ እገባለሁ እሺ ብላችሁ ትፈርማላችሁ? ትንሽ አይከብድም እንዴ? ክርስቶስን ክዶ መግባት ማለት እኮ ነው። ኧረ በስመ አብ ወወልድ ወመንፈስ ቅዱስነት በጣም ነው እኔ ይዘገንነኛል። በነገራችን ላይ ይሄ ነገር ቢቀርባችሁ መልካም ነው። ሁላችሁም ማይተባችሁን አጥብቃችሁ ብትይዙ ከማይተብ ሌላ ህይወት እንደሌለ ብታውቁ እኔ ደስ ይለኛል። እውነቴን ነው የምላችሁ። እግዚአብሔር አምላክ በሃይማኖታችን ያጽናን። ብዙ ነገር አለ አይደል? እንደ አባቶች ስንትና ስንት መከራ አይቶ ሰማዕትነትን ተቀብሎ ለእኛ ያስረከቡትን ማይተብ ያስረከቡትን ክርስትና ማስደፈር ለዚህ ቁሳዊ ነገር ለዓለማዊ ኑሮ ዛሬ አግኝተን ነገ ለምጠፋው ገንዘብ ብለን ሃይማኖታችን ሽጠን ማንነታችን ሽጠን እንዴት እንዘልቃለን? ለልጆቻችን ምንድን ነው የምናስተምረው? እኛስ አንዴ ለዛሬ ጥቅም ከተታለልን ነገ የሚመጡ ቤቶቻችን ልጆቻችን ምንድን ነው የሚሆኑት? እናቴ እኮ አውልቃ ትሄድ ነበረ፣ እኔም አውልቅ እሄዳለሁ ብሎ ነው የሚሄዱት። ከቻላችሁ ስለ ሃይማኖታችሁ አስተምሩ እባካችሁ። የተዋህዶ ልጆች ተጠንቀቁ፣ እራሳችሁን አታስደፍሩ፣ ሃይማኖታችንን አታስደፍሩ። ክብር እኮ ናት ሃይማኖታችን። ንጽሕት ስለሆነች እኛ በንጽሕና መያዝ ነው ያለብን። አይደለም እንደዚህ አይነት ተድላ ቦታ ላይ ሆነን መከራ ላይ ሆነንም ሃይማኖታችን መካድ የለብንም። ሃይማኖታችን ጠንካራ ከሆንንና በሃይማኖታችን ጠንካራ መሆን በነገራችን ላይ ብዙ መጸለይ፣ ብዙ መዘመር፣ ብዙ መቀደስ አይደለም። ይህን ካወቃችሁ ደግሞ ትልቅ ነገር ነው። ስለ ክርስትናችሁ መሞት በቃ ምንም ነገር በክርስትናችሁ ብመጣ መሞት በቃ ለሞት አንገትን መስጠት እንደ መጨረሻ ጊዜ እኮ ሲመጣ ፎካረ ኢየሱስን ካነበባችሁ እንደውም ራእየ ዮሐንስ ላይ ብዙ ታሪኮች አሉ አይደል እንዴ? አንብቡ። አሁን እግዚአብሔር ይመስገን የትኛውን ቦታ ላይ ስለ ክርስትናችን ስለ ማይተባችን እናነባለን። በቴሌግራም ብንሄድ ብዙ የተረተኑ ነገሮች አሉ። ጎግል ላይ ሰርች ብናደርግ እናገኛለን። እንዲሁም አፕሊኬሽኖችንም አወርደን ማንበብ እንችላለን። እንዲሁም ደግሞ መጽሐፍም ገዝተን እናነባለን። ስለ ሃይማኖታችን ብዙ ይናገራሉ። እና እዛ ላይ ምንድን ነው በመጨረሻ ጊዜ እኛ እንኳን እድሜ የለንም። የዚህ ሀገር ትውልድ እድሜ ቀርቶ ምን ስራችን የከፋ የከረፋ እድሜያችን በልተን ሳንጠግብ ሮጠን ሳንጨርስ ነው የምንቀሰፈው። ግን ለመጪው ትውልድ ለልጆቻችን ለልጅ ልጆቻችን የምናስተምረው ነገር መልካም ነገር መሆን አለበት። እያየን ስለ ክርስትናቸው መሞት እንዳለባቸው፣ ስለ ክርስትናቸው ስለ ማህተባቸው አንገታቸውን መስጠት እንዳለባቸው ማስተማር አለብን። እውነቴን ነው የምላቸው። በመጨረሻ ጊዜ እኮ ማይተባችሁን በጥሱ፣ ካልበጥሳችሁ በዚህ ነው የምናርደው እኮ በዚህ በአፋችን እኮ ነው የሚያርዱት። ስቃይ የስቃይ ዘመን ሲመጣ ማለት ነው። ያኔ ታዲያ ምን ልንሆን ነው? አሁን በዚህ በቁሳዊ ነገሮች ተታለን ማይተባችን የምንበጥስ ሰዎች ማለት ነው። ያኔ የሁሉ ፈተና ሲመጣ እንዴት ነው የምንኖረው? መንገዳችን ጠባብ ስለሆነች በክርስትና ስንኖር ብዙ ፈተና ሊያጋጥመን ይችላል። ለዛ ፈተና ደግሞ ራሳችን አሳልፈን መስጠት የለብንም። ሃይማኖታችን መጠበቅ አለብን። ከልብ አመሰግናለሁ ሁላችሁንም ስላዳመጣችሁ። አሁን እየቸኮልኩ ስለሆነ ቶሎ ቶሎ ነው ያወራሁት፣ በጣም ይቅርታ። በቀጣይ ቪዲዮ እስከምንገናኝ ሰላም ሰንብቱ። ሃይማኖታችሁን አጥብቃችሁ ያዙ፣ ጾሙ፣ ጸልዩ። የእግዚአብሔር ሰላም የድንግል አማላጅነት ከእናንተ ጋር ይሁን። ቻው።